ዛሬ ምን እንነጋገረው የእግዚአብሔር ቃል ስለ እርቅ ነው ስለ ማስታረቅ አገልግሎት የማስታረቅ አገልግሎት ነው ጌታ እግዚአብሔር ቃሉን እንዲያስተምረን እንጸልይ እግዚአብሔር አባታችን ሆይ እኛ ካንተ ጋራ ስለታረቅን እያሸበሸብን እያጨበጨብን በእልልታ በዝማሬ አመለክንህ እግዚአብሔር ሆይ ስለታረቅን ነው ካንተ ጋራ ስለታረቅን ነው ካንተ ጋር ደግሞ ያስታረቅከን አንተ ራስህ ነህ እግዚአብሔር ሆይ እኛ መንገዱንም አውቀነው አልነበረም ምንም ገብቶን አልነበረም እግዚአብሔር ሆይ ሳይገባን እንዲሁ በድንግዝግዝ ከምንኖርበት ልጅ ኢየሱስ ክርስቶስን ልከህ ከራስህ ጋር አስታረቅከን እግዚአብሔር ሆይ ካንተ ጋር ስለታረቅን ያልተገደበ ምስጋና ላንተ እናቀርባለን ያልተወሰነ ምስጋና ላንተ እናቀርባለን ለውለታህ ክብር ለዘላለም ላንተ ይሁን ምስጋና ለዘላለም ላንተ ይሁን ከፍታ ለዘላለም ላንተ ይሁን እግዚአብሔር ሆይ አንዲት ለሰራናት ኃጢአት እንኳን ዋጋ መክፈል ቢኖርብን እግዚአብሔር ሆይ ምን ያህል ከፍተኛ ዋጋ ባስከፈልከን ነበር ሁሉን ነገር ግን ይቅርብለ ከራስህ ጋር አስታረቅከን እግዚአብሔር ለዘላለም የተመሰገንከው አሁን ደግሞ ቃልህን አስተምረን ጌታ ሆይ ለኔ ለራሴ አስተምረኝ ለኔ ለደካማው ባሪያ ለኔ ተናገር ለልቤ ተናገር ለአእምሮዬ ተናገር እግዚአብሔር ሆይ ለሁላችን ደግሞ ለወገኖቼ ለእህቶቼ ለወንድሞቼ ተናገር እግዚአብሔር ሆይ ባዷችን እንዳንመለስ አንድ ነገር በአእምሮአችን እንዲቀመጥ አንድ ነገር በልባችን እንዲቀረጽ እርዳን ጌታ ሆይ አንድ ነገር ለውሳኔ ለከባድ ውሳኔ የሚሆነንን ነገር በውስጣችን አስቀምጥ እግዚአብሔር ሆይ ጌታ ስምህ ይባረክ መንፈስ ቅዱስ በእኛ መካከል ሁንና አንተ ምራን ቃልህን ተርትር ቃልህን ግለጥ ቃልህን ስጠን ቃልህን አስተምረን አንተ መንገድን ሁሉ ምራን በጌታ በኢየሱስ ክርስቶስ ስም ለመን ስለ እርቅ እንነጋገራለን ከልጅነታችን ጀምሮ ስለ እርቅ እናቃለን ልጆች ሆነን ትንንሾች በነበራችሁ ጊዜ እንዴት ነው ስንታረቅ ምን አደረግ እንዴ አይደለም በጣታችን አዎ እናደርጋለን ትንንሽ ልጆች ገዜ አድርጋታቅ እናደርጋለን አብሮ ከሰው ጋር እግዚአብሔር የፈጠረው ሐሳብ ነው እግዚአብሔር የፈጠረው ቅድ ነው እርቅ የእርቅ ተቃራኒ ደግሞ ጠብ አለ ጭቅጭቅ አለ ግን አሁን ምን እንነጋገረው ስለ እርቅ ነው እና እንታረቃለን አንድም ሰው እዚህ መካከል ጓደኛ ከጓደኛ ጋር ተጣልቶ የማስታረቅ አገልግሎት ያላገለገለ ያለ አይመስለኝም በትንሹም ቢሆን ኢትዮጵያ ሽምግልና ይባላል ትልልቅ ሰዎች ወይም ጓደኞች ቤት ይጠሩና ሽምግልና ይቀመጣሉ ሰዎች ባልና ሚስት ቢጣሉ ጓደኛሞች ቢጣሉ ጎረቤት ቢጣላ ሽምግልና ይቀመጣሉ ስለ ሽምግልና አንድ የተወሰኑ ነገሮችን እነግራችኋለሁ የእግዚአብሔርን ቃል ከማንበባችን በፊት ሽምግልና በጣም ትልቅ ትዕግስት የሚጠይቅ ነገር ነው ትዕግስት የሌለው ሰው አስታራቂ መሆን አይችልም አንዳንዱ እንዲያው ማስታርቃለሁ ብሎ ጀምሮ የበለጠ አጣልቶ ነው የሚያይ ሽምግልና ወይ ማስታረቅ የማስታረቅ አገልግሎት ያለመሰልቸት ባህሪን ይጠይቃል ሽምግልና በጣም ዴዲኬሽን ይፈልጋል ምናልባት ባንድ ዙር ማስታረቅ አንችልም ይሆናል በሶስት በአራት ዙር ማስታረቅ አንችልም ይሆናል አንዳንድ ሰዎች ከጀመሩ እነዛ ሰዎች እስከሚታረቁ ድረስ
واغا يكفلالو ديديكيشن ناهي كوميتمنت نا شمغلنا وي مي ماسارق اغلغلوت كوميتمنت ديترمينيشن يطيقال استواينتن يطيقال ماسارق عندو وغن ميلون نغر በደንብ መረዳት ያስፈልጋል ሌላኛው ወገን የሚለውን ነገር በደንብ አዳምጦ መረዳት ያስፈልጋል ያልተረዳ ሰው ይደበላልቀዋል ነገሩን እንጂ የማስታረቅን መንገድ መምራት አይችልም ትግስት ይጠይቃል በጣም ከባድ ትግስት ይጠይቃል ሌላው የማስታረቅ አገልግሎት እውነተኛ መሆንን ይጠይቃል እውነተኛ سواج بنيالا يميايوت يونا تنينت كواليتي كاليلا چلا نو ميلون چلا سننناگر اونت فرط ارگن اونت اونا تنينام هون نيت ايقال يما سارق اگل گلوت گتيت ايقال گتيت ايقال انا مندن نو گتيت ايقال لملو عند ክርስቲያን አባት ሽፍታ ሆነው ኃይለኛ ሆነው ሰው ሲደበድቡ ብዙ ጉዳት በሰዎች ላይ ሲያደርሱ የኖሩ ነበርና ጌታ አገኛቸው ወደ ጌታ ሲመጡ የዛን ከኃይለኝነታቸው የበለጠ በክርስቶስ ተለወጡ በጣም ተለወጡ እና በግብርና የሚተዳደሩ ሰው ናቸው ሁልጊዜ ወንጌልን ለማገልገል ይዞራሉ ሁልጊዜ ለወንጌል ስራ እንዴ የቀለም ትምርት ባይማሩ ጌታን ግን በደንብ ያገለግላሉ በቋንቋ ወደሚግባቡባቸው ሰዎች ይሄዱ ጌታን ይመስክራሉ ያገለግላሉ በዚያ መካከል በቤታቸው ችግር ተፈጠረ በጣም ከባድ ችግር ተፈጠረና መጀመሪያ ሐሜት ይሰማሉ ዝም ብሎ ወሬው ወደ ጆሮአቸው ይደርሳል አሁን ይሄ የሰይጣን ስራ ነው ምክንያቱም እኔ ቤቴን ትቼ ሞጣው ለጌታ አገልግሎት ነው ጌታን ላገለግል ነው ጣላት ደግሞ አውቆ ወደ ቤቴ ወደ ጓዳዬ ገባ ለምን አገልግሎቴን ሊያስጥለኝ ብለው ሲቃወሙ ቆዩ ነው ይሄ ነገር ውሸት ነው አይሆንም ይላሉ ግን ስጋ ናቸው ሰው ናቸው ዴ ቆይተው ቆይተው ይሄ ነገር እንዴት ነው ተደጋገመ ምሰማው ተደጋገመ ይሉና አንድ ቀን አድፍጠው ጠበቁ እውነት ነው በጣም ተናደዱ ዱላ ዱላ ታቃላችሁ ዱላ ቆንጮራ ያዙና ቤት በርግደው ገቡ ቤታቸውን እና ወንጀል ሊፈጽሙ ነው የገቡት ከባድ መበቀል ሊበቀሉ ነው የገቡትና የእግዚአብሔር መንፈስ ግን ተቆጣጣራቸው ሁሉን ተናቸውን ተቆጣጣራቸው ከያዙት ቆንጮራና ዱላ ጋራ ቀጥ ብለው እንደቆሙ ቀሩ ምንድነው አንተ ስንቱን ገለህ ነበር አንተ ስንቱን ደብድበህ ነበር አንተ ስንት ደም አፍሰህ ነበር አንተ ስንት ጊዜ ሰርቀህ ነበር አንተ ስንት ጊዜ ይሄን አድርገህ ነበር ያ ነገር በሙሉ ወደ አእምሯቸው ሲፈስ ተብለው ቀሩ ከዛ እግዚአብሔር ሆይ በጄ ደም እንዳይሆን ስለተከላከልክልኝ በጣም አመሰግናለሁ ብለው በቆሙበት እግዚአብሔርን አመሰገኑ ለሰዎቹም በቤታቸው ላገኙአቸውም ሰዎች ቁጭ አርገው ስለ ጌታ መሰከሩ የናያችሁ ያስኩትን ጦር ያስኩትን ቆንጮራ ያስኩትን ዱላ አያችሁ እናንተን ለመውቀዳት ነበር ጌታ ግን ተናገረኝ መጥፎ ነገር በእናንተ ላይ እንዳላደርግ ተናገረኝ ለምን ታሪኬን ታቃላችሁ እኔም ድሮ ሽፍታ ነበርኩ አጥፊ ነበርኩ እንበድል ብዙ ደም ያፈሰስኩ ሰው ነበርኩ ዛሬ እናንተ በእኔ እጅ ስትወድቁ እግዚአብሔር የእግዚአብሔር መንፈስ እኔን ተቆጣጣረኝ ይታያችሁ የእግዚአብሔር መንፈስ ሰውን እንዴት እንደሚቀይር ማንኛችን እናደርጋለን ይሄን በስጋ
ቤታችን ተደፍሮ ጓዳችን ተደፍሮ ማን እናደርጋለን? ከዛ ሰውየው ሄደና በማግስቱ ትልቅ ሰንጋበሬ ይዞ እየነዳ ወደ ቤታቸው መጣ። ተቀምጠዋልና ገጠር የሳር ክዳን ቤት ታቃላችሁ ምሰሶ አለውና ምሰሶ ስር ሰውየው ተቀምጠዋል ቤታቸው። እየነዳ ገባ እና በሬውን አስቀድሞ ነጥቶ ገባና እግራቸው ላይ ተደፋ። እኔ እኮ ትላንትና ምህረት አድርጌልሃለሁ ጨርሻለሁ እኮ ለምንድነው አሁን እንደገና የምትመጣው? ማለት ለምንድነው እግሬ ላይ የምትወድቀው? በጣም በድየውታለሁና ይቅር ይበሉኝ። እሺ አሁንም በጌታ በኢየሱስ ክርስቶስ ስም በጣም ይቅር ብያለሁ። ይሄ በሬ ግን ምንድነው አለ? ስላጠፋው ስለበደልኩ ካሳ ልከፍሎት ነው ለኔ። አው ዴ አንተ የኔን ታሪክ ታቀለም እንዴ? ጌታዬ ኮኔን ምህረት ያደርግልኝ በሬ አይደለም አንድ ዶሮ እንኳን ዶሮ ምታክል ነገር ካሳ አልሰጠሁት እንዲሁ ምህረት አደረገልኛል እንዲሁ። ስለዚህ ጸልየውለት ባርከውት ጌታን እንዲቀበል አርገው ከባድ የማስታረቅ አገልግሎት እጅግ ከባድ የማስታረቅ አገልግሎት ተበድለን ግን ምህረት አድርገን ከጌታ ጋር ደግሞ ማስታረቅ። ሌላ ደግሞ አለ። እኚህ በጌታ ያልሆኑ ሰው ናቸው ገት ይጠይቃል ብያቸዋለሁና ያገር ሽማግሌ ናቸው ብዙ ቦታ ይሄዳሉ ለማስታረቅ። አንዳንድ ሰው ችክ ያለ ነው በቃ ይሄኔ ነው ትክክል እኔ ተበድያለሁ እኔ ተጎድቻለሁ እንደሞቻለሁ ብሎ ዝም ብሎ ይከራከራል። ሽማግሌ ሲለምነው ተው ሲል ተይ ስትባል እሺ ማይሉ አይነት ሰዎች አሉ። እርቅ የማይገባቸው ሰዎች አሉ። እርቅ በፍጹም የማይገባቸው ሰዎች አሉና እኚህ ሰውዬ ብዙ ቦታ እንዲህ ስለሚያጋጥማቸው አንዳንድ ደግሞ የዋህና ቅን የሆኑ አሉ። በቃ ስለ እግዚአብሔር ተው ሲባሉ እሺ ብለው የሚታረቁ አሉ። እሺ በቃ እሺ ሽማግሌ ካለ እሺ ብለው የሚታረቁ አሉ። እና እንቢተኛ ለሆኑት እንዲህ ይላሉ እኚህ ሰውዬ ደጋግሞ ደው እኔ ይሄንን ህዝብ እንዳስተምር እንዴ በኔ ላይ አንድ ከባድ ነገር ቢሆን ታያላችሁ ለአገር ጉድ የሚለው ነገር አደርጋለሁ ይሉ ነበርና አንድ ቀን ለሽምግልና ሄደው ወደ ቤታቸው ሲመለሱ ከሩቅ ቦታ ነው ሲመለሱ መንደር ይጮሃል ኃይለኛ ጩኸት አለ ረብሻ ምን ምንድነው? ቀረብ ብለው ይሄዱ ሰው እየሮጦ መጥቶ እሳቸው ነው ያዛቸው። ምንድነው ምን ተፈጠረ? አይ የርሶ ልጅ ትንሽ ተመቶ እንዲሆኖ ተመቶ ደህና ነው በህይወት አለ ወይስ ሞቷል? አይ እስቲ ደርሰው ሲያዩ ሞቷል። ልጃቸው ጎረምሳ ልጅ ነው የገደለው ከሰፈር አንድ ሌላ ጎረምሳ ጋር ሲደባደብ ያኛው ጎረምሳ ነው የገደለው። እና ገና እንደ ጠቡ ትኩስ ያለ ደረሱኝ ሰውዬና አሁን የሳቸው ወገኖች በሙሉ ጦር ይዘው ወጡ። ለምን? ያንን ለመበቀል ለመግደል ማለት ነው። እንግዲህ በየሄዱበት ሲያስታርቁ የገቡት ቃል አሁን ያዛቸው። ቆም ብለው ማሰብ አለባቸውና አሁን ምን ልታደርጉ ነው? ይሄ ሁሉ ጦርና ዱላ ይዛችሁ ይሄ ረብሻ ለምንድን ነው አሉ። አይ እንበቀለዋለን። እንዴ የተገደለው የኔ ልጅ አይደለም? አዎ። ቆይ እንዴት እንደምንበቀለው እኔ ነግራችኋለሁ እኔ ጠራችኋለሁና ወደ የቤታችሁ ተመለሱ አሉ። ልጃቸውን በስነ ስርዓቱ ከሁለት ከሶስት ቀን በኋላ ቀበሩ። ለማስቀበር ብዙ ህዝብ በተሰበሰበበት ቆሙ። እኚህ ሰውዬ ስሙ፣ ህዝብ ሁሉ ስሙ። ብዙ ቦታ ለማስታረቅ ይሄዳለው ሰው ነው ይጋጫል ይጣላል። ግን እኔ ያጋጠመኝ አንዳንድ ሰው እርቅ የሚባል ነገር ከተፈጠረ ጀምሮ የማይገባው ትርጉሙንም የማያውቅ ብዙ ህዝብ አለና ዛሬ ላስተምራችሁ ነው። ልጄን የገደለው የገሌ ልጅ ነው። ሄድና ይዘህና ልጁ ከተደበቀበት ከተሰወረበት ተይዞ መጣ። አቅፈው
እግዚአብሔር አንተን ከዚህ ደም ነጻ ያርግ ምህረት ያድ ይሁንልህ በቃ ትልቅ የማስታረቅ አገልግሎት ነው ሌላ ክርስቲያን ቤተሰብ ውስጥ ደግሞ ያጋጠመኝ ነግራችኋለሁ ወደ 12 ሰዓት ላይ ጀመረን ከቀኑ 12 ሰዓት በኢትዮጵያ አቆጣጠር ነጋ እስከ ጧቱ 11 ሰዓት ሁለቱም የተጋጩ ወገኖች ክርስቲያኖች ናቸው አንሰማም ብለው አንሰማም አንዱ እንደውም ሰባኪ ነው አንሰማም ማለት ሌሎቹም አገልጋዮች ናቸው አንሰማም ማስታረቅ አቅቶን ተለያየን የማስታረቅ አገልግሎት ገት ይጠይቃል ያልኳችሁ ለዚህ ነው ከእግዚአብሔር ቃል ሁለተኛ ቆሮንቶስ ምዕራፍ 5 እናውጣ እስቲ ምዕራፍ 5 ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 እስከ 21 ያለውን እናነባለን በጌታ በኢየሱስ ክርስቶስ ስም አነባለሁ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር በእኛም የማስታረቅ ቃል አኖረ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው እግዚአብሔር የወሰደው እርምጃ አለ በእኛ ላይ በእያንዳንዳችን ላይ እዚህ በመንገኝ በእያንዳንዳችን ላይ የወሰደው እርምጃ አለ የመጀመሪያው እርምጃ በክርስቶስ እኛን ከራሱ ጋር አስታረቀ ስለ ታረቀን ነው እኮ ቀድም እልልታ ያቀለጥን ምናመልከው የነበረ እያጨበጨብን ምናከብረው የነበረ ተንበርክከን የምንጸልይለት እግዚአብሔር ሆይ ብለን የልባችንን ምንነግረው ስለ ታረቀን ነው ግን ያስታረቀን እርሱ ራሱ ነው በልጁ በኢየሱስ ክርስቶስ በኩል ራሱ ነው ያስታረቀን ከዛ በኋላ ደግሞ ያደረገው ነገር አለ የማስታረቅም አገልግሎት ምን አረግ ሰጠን ሰጠን ገንዘብ ሰጠን እንቆጥራለን ልብስ ሰጠን እንቆጥራለን ዕውቀት ሰጠን እንሰራበታለን መኪና ሰጠን እንጠቀምበታለን ብዙ ነገር ሰጠን እንገለገልባቸዋለን ብዙ ነገሮች የማስታረቅ አገልግሎት ሰጠን ምን ያረግንበት ነው የማስታረቅ አገልግሎት ሰጠን እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ማስታረቅ ማለት ምንድነው በነገራችን ላይ በደላቸውንም አይቆጥርባቸውም ማስታረቅ ማለት ይሄ ነው በደልን አለመቁጠር ነው ያጠፋነውን ጥፋት ይቅራለን በቃ ምህረት ከዚህ በኋላ ባለፈው ኃጢአት ባለፈው በደላችን አንቀጣም አንጠየቅበትም ምህረት ተደርጎልናል በእኛ ደግሞ የማስታረቅን ቃል አኖረ ለዚህ እኮ ነው መስክሩ ተናገሩ ለሰዎች አሳውቁ ስለ ጌታ ንገሩ የምንባለው የማስታረቅ ቃል በእኛ ስላኖረ ነው በእኛ ምናልባት መክሊት እየተባለ ብዙ ጊዜ ሲነገር እንደ ባንክ ገንዘብ ተበድረን እኮ ማለት አይደለም
سنت عترفاتشو بتي من بالو جنزب تبدرن ماله تايدل وين كسب بدروس دن ماله تايدل يهنني ما صارك قال بنيا يانورو يما صارك قال من سران بيت انقدي اغزابير بنيا اندمي مالد انيا مندنن سلا كريستوس ملك تنيوچنن يغزابير قال اندمينا ملك تنيوچنن እኛ ድነናል እኛ ከአምላካችን ጋር ታርቀናል በቃ ነው ገና ስራ አለን ምን ሰራው ስራ አለን እና መልክተኞች ነን መልክተኞችነታችን ምንድነው ከክርስቶስ ጋር ታረቁ ብለን ስለ ክርስቶስ እንለምናለን እንለምናለን ለምንድነው ሰዎችን መለመን የሚያስፈልገን አንድ እኛ ራሳችን የነበርንበትን ስፍራ እናስብ እግዚአብሔርን የካድን እግዚአብሔርን የረሳን እግዚአብሔርን የተውን ለእግዚአብሔር ማንታዘዝ ሰው ከእግዚአብሔር የተለየው በዚህ ነው ለእግዚአብሔር አይታዘዝም እግዚአብሔርን የረሳ ነው እግዚአ አንዳንዱ ደግሞ እግዚአብሔርን ጭራሽም የካደ ነው በእግዚአብሔር ላይ ያመጽን ማነው ዘዳግም ራፍ 8 ላይ بنመለከት ሰው እግዚአብሔርን እንዴት እንደሚረሳ ከበላህና ከጠገብህ በኋላ ይሄንን ይሄንን ካገኘህ በኋላ ይሄንን ይሄንን ካደረክ በኋላ ሁሉ ነገር ከተትረፈረፈልህ በኋላ እንዳትረሳኝ ተጠንቀቅ ይላል ዘዳግም ምዕራፍ 8 ቁጥር 19 ላይ ሰው እግዚአብሔርን ይረሳል ሰው በእግዚአብሔር ላይ ያምጻል ሌሎች አማልክትን ያመልካል አምላክህን እግዚአብሔርን በትራሳ ሌሎችንም አማልክት በትከተል በታመልካቸውም በሰግድላቸውም ፈጽሞ እንድትጠፉ እኔ ዛሬውኑ እመሰክርባችኋለሁ ይላል ዘዳግም ምዕራፍ 8 ላይ ሌሎችን አማልክት የሚከተሉ እግዚአብሔርን የረሱ ሌሎችን አማልክት የሚያመልኩ እግዚአብሔርን ተተውት ማለት ነው ለሌሎች አማልክት የሚሰግዱ ያምላካቸውን እግዚአብሔርን ቃል ስላልሰሙ አስታራቂ ያስፈልጓቸዋል ታረቁ ብለን እግዚአብሔር በእኛ ላይ ያስቀመጠውን ያኖረውን የማስታረቅ ቃል የማስታረቅ አገልግሎት ምናገለግለው ለዚህ ነው ሰው በእግዚአብሔር ላይ ያመጸ ነው ሰው እግዚአብሔርን የረሳ ነው ሰው ከእግዚአብሔር የተለየ ተለይቶ የሚኖር ነው አንድ ቀን በእግዚአብሔር እጅ እንደሚወድቅ አንድ ቀን በእግዚአብሔር ዘንድ ቆም በእግዚአብሔር ፊት ቆሞ እንደሚጠየቅ እንኳን አያስበው ጠበኛ ነው እግዚአብሔር ባይጣላንም ባይጣላቸው በራሳቸው ውሳኔ ግን ጠበኞች ናቸው ጌታ ለሰው ያላደረገለት ምንም ነገር የለም ሁሉን አድርጎ ጤና ሰጥቶት ገንዘብ ሰጥቶት ኑሮ ሰጥቶት ዕውቀት ሰጥቶት ሁሉን ነገር አድርጎ ከሰው ግን እግዚአብሔር ከሰው የሚጠበቀውን ምላሽ ግን አላገኘም ያገኘው ምንድነው ተቃራኒውን ነው ኢሳይያስ 5 ምዕራፍ 5 ከቁጥር 1 እስከ 5 ላይ ስለወዳጄና ስለወይን ቦታ የሚል ትዝ ይላችኋል ፍረዱኝ ይላል እኮ ፍረዱኝ ለወይኑ ቦታ ለወዳጄ ያላደረኩለት ነገር ምን አለ ይላል እና መልካም ፍሬ ጣፋጭ ፍሬ እንዲያፈራ ስጠብቅ እርሱ ግን ሆምጣጣ ፍሬ ያፈራ ከእግዚአብሔር መለየት ማለት ይሄ ነው ተቃራኒ ሆምጣጣ ፍሬ ማፍራት ዘርዘርተን ጣፋጭ ፍሬ እናገኛለን ጣፋጭ ፍሬ እንለቅማለን ብለን ስንጠብቅ ሆምጣጣ ቢሆን ምንድነው ድካማችን ሁሉ ከንቱ ነው ሰው ከንቱ የሚሆነው ለዚህ ነው እግዚአብሔር ከሰው የሚጠብቀው ጣፋጭ ፍሬ መልካም ፍሬ እግዚአብሔርን የሚያከብር የሚያፈቅር ለእግዚአብሔር የሚታዘዝ መሆን ሲገባው ግን በእግዚአብሔር ጀርባውን የመለሰ ጀርባውን ያዞረ ስለዚህ ነው እግዚአብሔር ወደዚህ ወደ ጨለማ እና ወደ ኃጢአት ስራ የገባውን ሰው እንዲመለስና እንዲድን ነው በእኛ ላይ የማስታረቅን አገልግሎት ያኖረው ስለዚህ ምክንያት ምህረት እንደተሰጠን መጠን
ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 1 እስከ 4 ስናነብ ስለዚህ ምክንያት ምህረት እንደተሰጠን መጠን ይህ አገልግሎት ስላለን የማሳረቅ አገልግሎት ስላለን ማለት ነው አንታክትም የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም የእግዚአብሔርንም ቃል በውሸት አንሸቃቅጥም እውነትን በመግለጥ ግን በእግዚአብሔር ፊት የማስታረቅን አገልግሎት እናገለግላለን ይላል ስለ ጌታ ኢየሱስ አዳኝነት መናገር ማለት እውነትን መናገር ማለት ነው የሚያሳፍር ነገር አይደለም የሚያሸማቅቅ ነገር አይደለም ወደ ጥፋት መንገድ ሂዱ ማለት አይደለም ሌላ ችግር መፍጠርም አይደለም በማንም ላይ ለማንም ግን ጌታ ኢየሱስ ክርስቶስ ያስፈልጋል ምንም እንኳን ወንጌላችን የተከደነባቸው ቢሆን ወንጌላችን የተከደነባቸው ለሚጠፉት ነው ከዛ እንዲመለሱ ከጥፋት እንዲመለሱ ነው በእኛ ላይ እግዚአብሔር የማስታረቅን አገልግሎት ያኖረው ሰው ኢሳይያስ ምዕራፍ 5 18 እስከ 20 በጣም የሚያስገርመኝ ቃል አለ ሰው በደልን በመናምንቴ ገመድ ኃጢያትንም በሰረገላ ማሰሪያ ወደ ራሳቸው ለሚስቡ በመናምንቴ ገመድ በገመድ ይው ኃጢያትን በገመድ እየጎተተ ወደ ራሱ ያመጣል ሰው አሁን በዚህ ምድር ላይ ባለንባት ምድር ላይ የሚካሄደውን ነገር እናያለን ሴት ሆነ የተፈጠሩ አይደለም እኔ ሴት መሆን እንትን አይስማኝም ወንድ መሆን ነው የምፈልገው እና ገንዘብ ከፍለው ወንድ ይሆናሉ ምን ማለት ነው ይሄ የእግዚአብሔርን አፈጣጠር መቃወም ማለት ነው አይደለም እኔ ሴት ሆኜ አይስማኝም ወይም ደሞ ወንድ መሆን አይስማኝም ሴት መሆን ነው የምፈልገው ገንዘብ ከፍለው ሴት ይሆናሉ ምን ማለት ነው ይሄ ኃጢያትን በገመድ ጎትቶ ወደ ራሱ ማምጣት አይደለም እንዴ የእግዚአብሔርን ስራ መቃወም እኮ ነው የእግዚአብሔርን አፈጣጠር መቃወም እኮ ነው ይሄ በየቀኑ ምናደርጋት እቺ ትርክሚርኪ ምናምን አለ የብነቷ ሐሜቷ ስርቆቷ እቺ በገላትያ ምዕራፍ 5 ላይ የተዘረዘረው የስጋ ፍሬ እሱ ብቻ አይደለም የባሰ አፈጣጠርን መቀየር በጣም ነው የደነገጥኩት ይሄንን ቃል ሳነብ ነኝ በምዕራፍ 5 ኢሳይያስ 5 ከቁጥር 18 እስከ 20 በደልን በመናምንቴ ገመድ ኃጢያትንም በሰረገላ ማሰሪያ የሰረገላ ማሰሪያ ማለት ምንድነው እኛ ካቦ እንደምንለው ጠንካራ ነገር ማለት ነው ዝም ብሎ ተራ ገመድ አይደለም በጣም ኃይለኛ ብረት የሚያስር ማለት ነው በዛ ያሰረ ኃጢያትን ወደ ራሱ ይጎትታል ወደ ራሱ ጥፋትን ወደ ራሱ ይጎትታል ይሄን ብቻ አይደለም ኃጢያትንም በሰረገላ ማስፈራ ወደ ራሳቸው ለሚስቡ ክፉን መልካሙን ደግሞ ክፉ ለሚሉ ጨለማውን ብርሃኑንም ጨለማ ለሚያደርጉ ጣፋጩን መራራውንም ጣፋጭ ለሚያደርጉ ወዮላቸው ይላል አያችሁ ሰው ከእግዚአብሔር ጋር ካልታረቀ ያለውን ገደል ነው ትልቅ ገደል እኮ ነው ያለው ወዮላቸው ና የማስታረቅ አገልግሎት በእኛ ላይ የማስታረቅን ቃል አኖረ ወገኖቼ አንፍራ አንፈር ሰው ፍጻሜው ጥፋት ከሆነ መሆኑን ያወቀ አንፈር አንፍራ መግቢያዬ ላይ ተናግሬ ያለው እነኚህ ሰዎች ያደረጉ በገዛ ጓዳቸው ትልቅ በደል ደርሶባቸው እንኳን ግን እግዚአብሔር ረቷቸው ያን በደል የፈጸመውን ሰው አይናቸው እያየ በደል ያደረገባቸውን ሰው ከጌታ ጋር እንዲታረቅ አደረጉ
بتأم بتأم قتي تيجا يجزا اللي جاتشو تقلو باتشو إركن إركن بكاس الإرك تماتسن يماستارك إنك آل سلازي مكنيات مهرتن ده تسد أنمتن يهاجل قلو السلالن أن تاكتم زيابير مسجن إن الملك تاتشنن إن إيه تلقون دالن أنرسا وغنوشي من جزي ما أنرسا بتغني أقات أمي هلو أنرسا بزو ليلة جواتا يتج عوات الناس على الفعلن بزو مقرار بالنشلالن كسووش قار بزو متوك النشلالن قن سلقيتا يمن نقراتشون الدل دقمو النتاق سلقيتا سلنقرناتشو سووش عايت ألونم يمسلنا قن عايت ألونم بفتصو ما عايت ألونم من البات أني نوروي نققري وولوي ليلة ليلة نقر كمان من ميال تلي هوني بقبيا عندك أنا ندو أترسوني عينت سلقيتا بالنقر أو لايقا باتشو يتشلال عندي سمان نو نانو كان يعب من الليال من دنو ميالرو ليلو يتشلال ندزا ليلو يتشلال بلوم تككلناتو هلالا عند جيتا حساب كالنور عند حسابو كالنور بنورواتشن كالايون بنيا بالن personality جيتا ماسا وك ماسا يت كالشال ليلوني شلالو يا كالونا جن سواتش يا كبرونا لنجي اي نكون اي تالونا سلا جيتا من ناجر عاللبن هاريو باولوس اندينو ميلو لتايا كورنتوس عمستا سرارات تلاي إنيا تاديا سو مالت يكرسوس فكر قد يلينيال نو ميلو قد يلينيال سو وچن ككرسوس غار تاركو اوهكوت جيتا يوس كرسوس ماوك عالب باچو بلن اندين نغراچو يكرسوس فكر قد يلينيال نو يميلو እንግዲ የኛ መስክርነት የኛ ማገልግሎት የማስታረቅ አገልግሎት ይሄንን ይመስላል በመጨረሻ ራኢ 16 ላይ ያለውን እግዚአብሔር ቃልን በበና እናበቃለን ለወደደን ከኃጢአታችንም በደሙ ላጠበን መንግስቱም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን كاهنات ينن تايتل ينن تايتل لي ياندان داچن يتسطن تايتل اندهونا الناسبالن هولغزي كاهنات هولاچنم كاهنات يا كهنات اغلغلوتال ليلة سومتو سكيشومن كابا سكالبسن قوب سكيدفالن عدل من نتأبكو كاهنات اوريدي بكزيابير كالا إنيا ياندان داچن كاهنات ينن يكهنت عقلقلو تاچنن چلا اندان نلو ابي تاچنا اتفتفارغن اندان ناس كمتو كلوزيتوست اندان ناس كمتو እንዴ እኔ ካህን ነበርኩ እንዴ ይሄ ስልጣን ነበርኝ እንዴ እኔ እኮ መዳኔን ብቻ ነው ማቀ የነበረ ካህን ነኝ እንዴ ለካ ካህናት ወገኖቼ በዚህ ዘመን አንድ የሚደበላለቅ ነገር አለ ያለ ይመስለኛል بنزي بفرنجوچو يمايو مسبك كهونه باستر وانجيل ماستمار كهونه باستر ماغلغل كهونه كباستروچ نو ميتطبقو بزو غزي اون ايتيوبيا من دي عينت نغير يزمت ياللي مسلينال عينوچاچنن ودن باستر غلي ود اغلغاي غلي ود اغلغاي غلي የኛን እኮ ስልጣን ተው ነው በቃ
أسكمتنا وكمالتنا أرد أسكمتنا وكمالتنا واي جيتاي إنين راسين بسمي كاوكين إنين راسين كاهن كادردين هلوم لراسو ياغل الجلال هلوم يراسون مكليت مكليت يابلت سقوان إنياس داونا ننقر بكرسوس فيت من إذا نقر بالن النقبرو مكليتاتش يماسارك أغل قلوتاتش يكاهن النت سلطاناتش نقول في بساتنوس انتو عينو تشاتشنن ودى جيتا يسوس بكتتا منمي مهال نقراس فلاقي عدلم ونت نقراتشو عالو منمي مهال نقراس فلاقي عدلم ليو أساراكي ليو أمالاج ليو إيه يكزيحبيرك عالمي مكران مكرا عدلم ياندان داچنن بسماچن ياقنال ياندان داچنن ياقنال يسمانال ايه مايكروفون بالتقى جيتا يسمان ايه قالين يسمان سالناغروم ياقنال بالچو بالامبارق اغزابير ايسما دونقورو نو املاكي دونقورو نو هايدلم يونه يزمنو وشنفرال وجبال زم بلو كوتشك أتني زن من مت عونا قرنا، زيابير كويل باملاكنا. ياندان ران هي DNA، ياندان داشنن DNA أشنن نفط راملاك كورو. عنده نو ما أكين يسوع، عنده نو ما يردان يسوع، عنده نو صلوا تاشنن ما يسمات، ياك أشنن ما يملس، عنده نو. زم بلن أسر حياة سلاسة أمالا جب مهلا نفطر. إيه مفجم جمنا، بتعم مفجم جمنا، ونحن نقرأش قال، يملا كاتشنك قال ينقرنا، بجزاهير فيت، ولا كاتشنك كلن، مهرتي تسد، بك، هات أحد بدل كاتشن، هلو يكره تبع للن، بكرسوس يسوس دم يتعط من، نن، من منكوان. بليو ليو تساقاقي تاني مياقل قلو بينورو كن النسو كالتنا قرو لنجي تاني هاي سماي انديناتنا عمين يوالو اندي تارا جي تاني هاي فووسي اندي عمين يوالو اندي جي تاني عملاكا چن هلا چننم اندراسولج اكفارغو يوددن بكا اكفارغو ما انم ليلا غابي اندي درب لنيا يسوال لكم كجيتا يغار لنيا لو اددن كاهت اعتاچنم بدمو لات ابن منغستم لام لاكونا لاباتم كاهنات اندنهون لادرغ لرسو كزلالم اسكر زلالم درس كبرنا مسكانا يهون امين እግዚአብሔር አምላክ ጌታ እግዚአብሔር ሆይ ከሁሉ በላይ ነገር ከሁሉ በላይ ታላቅ ጸጋ ደህንነት በእኛ ላይ ስላደረክና መሰግናለን ጌታዬ ጌታዬ አንዲት ጥርሴ ብትነቃነቅ ሐኪም ስንት እንደሚያስፈፋኝ ስንት እንደሚያስከፍለኝ አቀዋለሁ ጆሮዬ ቢታመም አይኔ ቢታመም እግሬ ቢታመም አባቴ እግዚአብሔር አንተ ግን እድሜያችንን በሙሉ በሰጠህን ጤንነት ምንም ከፍልን አናቅም ለዘላለም ከፍ በል እግዚአብሔር ላደረክልን ነገር ሁሉ ከፍ በል ከሁሉ በላይ ግን ከዛ ማጥ ከኃጢአት ማጥ ባንተ ላይ ጀርባችንን ካዞርንበት ከመርገም አውጥተ እግዚአብሔር ሆይ የቤትህ ልጆች አባ አባት ብለን እንድንጠራ የልጅነትን ስልጣን ስላለበስከን ስላወረስከን እናመሰግናለን እግዚአብሔር ሆይ ካህናት በቤት ካህናት እንድንሆን ስልጣንን ስለሰጠህን እናመሰግናለን እግዚአብሔር አምላክ ሆይ በእኛ ውስጥ ስላስቀመጥከው የማስታረቅ ቃል የማስታረቅ አገልግሎት በጣም እናመሰግናለን
አባቴ እግዚአብሔር እስከዛሬ በዚህ ባላገለግልህ ምህረት አድርግልኝ እግዚአብሔር ይቅር በለን ሁላችንን ጌታ ሆይ ከዚህ በኋላ ቃልህን አንስተን እንሩጥ አንተን መስቀልህን ተሸክመን እንሩጥ ጌታ ኢየሱስ አንተን አስቀድመን እንሩጥ ለሰው ሁሉ ቃልህን እንድንገልጥ እርዳን መንፈስ ቅዱስ እባክህ የእለት ተእለት እርምጃችንን እለት ተእለት ኮቴያችንን አንተ ምራው ጌታዬ እንዱ ቀኖቻችን በወንድማችን በኩል ዛሬ የገለጥክልን የጊዜ ኮንሰፕት ከኛ አእምሮ እንዳይሰወር እርዳን እግዚአብሔር ሆይ በተሰጠን ጊዜ እንድንጠቀምበት እርዳን እግዚአብሔር ስለሰጠን ቃል እጅግ የተመሰገንኩን ስለነበረን ጊዜ ሁሉ እግዚአብሔር ስምህ የተባረከ ይሁን በጌታ በኢየሱስ ስም አሜን Sasbeno le betenesa ulata andi tiresa betnyatu andi mahone selaye ingeta kegomie sasbeno le betenesa